هالو دمي هالوين او سمك هالوين ان انت مثل تيكوات هالسواج ها سامنتود اغنوى يوم بكى يا جد كونو اما تالوين نيدال اشي تشاو سلام نوبة سلام من لسته مو سنتنا مو سلسابرنا سلسابر تعرفات موزنو كمس لانت ما متعفت اواقو اني مكو قازتشينو هني قيتا ماشي بورتوكانوس بورتوكانو بلا انت تبلو يمتان سن كيلو لارغو لا تيل جنو لا سانو على تنشوا اوكو ولا كيلو لارغو ولا كيلو እንዴት እንደ ኳስ እንደየጠለዘች እንደተጫውትበት ነው አይ ብቻዋን ኳት ባለውን ቢይን እና የመንደሩን ሰው ሁሉ እንድትጠራ ፈልገ ነው ኪሎ ስንት ነው 80 ብር 80 ብር እንዴ 60 ብር ተሸጣለ አረ አላመጣውተም አባቴ አያዋጣኝም እንዴ 80 ብር ምንድነው ፍራፍሬ ከበላችሁ ቆይታችኋል እንዴ ቤት በኩል እንብላ እንዴ እናንተ ዋጋውን በየቀኑ ላይ እየሰቀላችሁት እኮ ይው አትክልትም እኮ የቅንጦት ምግብ ሆነ እኛ ስምን እናርግ ደላላው ነው በገበያውን የሚመረው ገበሬው በቀጥታም ተዘለኛ አይሸጥም ደላላው ነው ጉድ እየሰራ በዛ ላይ ደግሞ በዚህ ሀገር ፍራፍሬ ተመጋቢ ነው እንጂ አምራቹ በጣም ጥቂት ነው በል እሺ አንዳንድ ኪሎ እስቲ ሰላም ነው አባቴ አንዳንድ ኪሎ መዘን ሰላም ነው አባቴ ሰላም ነው አባቴ እስቲ ሽንኩርት እስቲ እሺ ስንት ኪሎ ላርግልህ እንዴ አንን አስተናግደ ሳጨው ስለላሱ ተዋቀለ እንዴ ምን ላርግ ታዲያ ገስተላት ገዛ ነገር እኮ የፓርላማ ክርክር አካሄድክብኝ አንድ ኪሎ አነሰ ግማሽ ግማሽ አድርክ ግማሽ አዎ ግማሽ ከሁለቱም ግማሽ ግማሽ አዎ አቤት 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 እንዴ አቤት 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 እዚህ ሰፈርም እንደዚህ ይሁን እንዴ ሰፈሩ ምን አደረገክ ሰውን በል እንጂ ያው ነው ሰፈሩም ሰውም ያው አንድ ነው ይለያያል በጣም ይለያያል አቀፈና አዘለ አንድ ነው እንዴ ምን ይለያያል እንዴ አይለያይ ያው ነው አቀፈም አዘለም ያው ተሸከመ ነው ቆይ ታሚ ምንድነው ይሆንከው አቤት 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 በቃ ተለያየንኩ ተለያየን ተቆራረጥንኩ በቃ ምንድነው እሱ ከሰው ጋር ተጣላ እንዴ በቃ ከዚህ በኋላ ማስተራቂም የለንም እኮ በቃ እኔኮ መጀመሪያም ጠርጥሬ ነበር ይው ጠርጥሬ ነበርኩ ምኑን ያንን ዘፈን ሲዘፈን እኔ መጀመሪያም ጠርጥሬ ነበር የትኛውን ዘፈን የራስሽ ጉዳይ ከንግዲህ የራስሽ ጉዳይ ከንግዲህ የሚለው ነው አቤት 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 በቃ ታሊያ ታሚ ታሚ በቃ ይሄ ልጅ እንደዚህ ሆኖ ማለት ቆይ አንቺ የምታቂው ነገር አለ እንዴ ምን ማወቅ ያስፈልጋል ተቆራረጥን አለህኮ ከማን ጋር አንተንም በዘፈን ላስረዳ የሺሃረጊቱ የክቲቱ የኔ ዘራ ብዙ ፍቅረኛው ከሻ ረጋ እንግዲህ ታዲያ ተቆራረጥን ካለ ከማ ጋር ይሆናል ኖ ኖ ኖ ይሄን ግዜ ልንሰጠው የሚገባ ጉዳይ አይደለም ሱቅ ደርሽ ልመለስና እናወራዋለን ታሚ ታሚ ይኸውልህ ጉዳዩን ከዚህ በላይ ማቆየት የለብንም እህ የቱ ማለቴማ ايه يا سرق يلنم تقوارچالو منام متلون گدای نو ايول انت اسقيمم كونه يكرتا متيق نو ابيت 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 تارقو كمانگا كتقوارات كاتكانو كيشارگا لمندن منتاقاقو كيشارگا اندي ماشي تتالان سانتالا التتالاچوم اندي مالتي ها ما نوقو تتالطول يالو هاي گديلم ማንነቱን ቶቶ እ ዋናው የናንተ ደና መሆን አይደለም ዋናው ማሰውየው ነው እንዴ ማን ነው በማከላችን ሰይጣን የሆነው ሰው ማን ነው
መቼም የኔና ይሷ ፍቅር እኮ በውስጥም በውጭም ቢሆን ጣላቱ ብዙ ነው አይደለ? ማን ነው ከሻ ጋር ተጣልቷል ያለህ? ለምንቶ ያለው እንዴ? ይኸውልህ የኛ ፍቅር እኮ ይኸውልህ ከውስጥም ከውጭም ፍቅራችንን የሚጠሉ ሰላማችንን ሊያደፈረሱ የሚፈልጉ ብዙ ሰዎች እንዳሉ አውቃለሁኝ። እንዴ ማን ነው ቆይ ተጣላን ያለህ? ግድ የለህም ዋናው እናንተ ሰላም መሆናችሁ ነው ችግር። አወቅኩት ማን እንዳላወቅኩኝ። ማሬ ክብሪቷን ደግሞ እንደዚህ ብላ ለኮሰች። አንቺ ማሬ ማሬ አንቺ ማሬ አቤት አቤት እንዴት ናችሁ? እኔ ደግሞ መቼ ነው ከሻ ጋር የተጣላሁት? ራስህ አይደለ እንዴ ተቆራረጥን ያልከው? ማ እኔ ከሻ ጋር ተጣላሁ ተለያየሁ አልኩ ካፌ ወጣ ተናገርኩ። እሺ ይኸውልህ ታሚ አትናደድ ግድ የለም። እሺ ከማን ጋር ነው ታዲያ እንደዚህ ተቆራርጫለሁ ምናምን ስትለኝ ነበር? ከቡና ጋር። ቡና ከአንድ ሲኒ ቡና ጋር አንድ ሲኒ ቡና። አንድ ሲኒ ቡና። ወይ ጉድ ታሚ ሳቃችሁ? ቆይ እንዴት እንዴት ዘርዘሩ ኪሳችሁን ነው የሚቀደው? ሳቃችሁ እናንተ። እሺ ቆይ እኔ የምልህ በቀን ስንት ሲኒ ቡና ጠጣል? ከቁርስ በኋላ አንድ ጠጣለሁ፣ ምሳ በልቼም እንደዚሁ ጠጣለሁ፣ ከዛ ደግሞ ከስራ ስወጣም ጠጣለሁ። በቀን ሶስቴ? አዎ። እኔ ይህንን አልችልም እንዴ! አሁን ቅድም አንድ ሲኒ ቡና ጠጥቼ 20 ብር አለች እንዴ! በቀን አንድ ሲኒ ቡና አንዴ በጠጣ 20 ብር፣ ሶስቴ በጠጣ 60 ብር። ቡና ቆይ አሁን ይህ ጋ ጨፌ ሩቅ ነው? ጅማስ ቢሆን ከአዲስ አበባ 300 ኪሎ ሜትር አይደል እንዴ የሚርቀው? በሰባት ቀን 60 ሲባዛ በሰባት 420 ብር። ያው ሰው ሳጋብዥ ለቡና ብቻ ማለት ነው። ጉዳዩ ይሄ ኖሯል። ታስታውሳለህ እኔ እናንተ ደጅ ላይ ወተን ምግብ ስንበላ ጥብስ 35 ብር ነበር፣ አሁን ግን 200 ብር። በቀን አንዴ ብትበላ በወር 6000 ብር። የኔ የሁለት ወር ደሞዜ ማለት ነው። ይሄንንም ሰው ሳጋብዝ ነው 6000 ብር። እውነት ነው። ስለዚህ ቀስ ብዬ ከጥብስ ጋር ተቆራረጥ እንዳልደርስብኝ እንዳልደርስብህ ተባባልን። አልደርስበትም፣ አይደርስብኝ። በቃ ሽሽት ወይም ተሸናፊነት መፍትሄ ይሁን። ሽሽት እንዴት ሽሽት እምልህ፣ ከሶስት ቡና ወደ ሁለት፣ ከሁለት ቡና ወደ አንድ፣ አሁን ጭራሽ ፍላጎትን እስከ መግታት መድረስ ማለት ነው። ቡና እንደተወደደብህ ሁሉ ሌሎች ነገሮች ሲወደዱብህ ምን ልትሆን? ይኸውልህ አሁን ለምሳሌ የልብስ ዋጋ እየተወደደብህ በሄደ ቁጥር ራቁትን ትሄዳለህ ወይስ ቅጠል ትለብሳለህ? ለምን ብዬ ራቁቴን እሄዳለሁ? ለምንስ ቅጠል እለብሳለሁ? ስለዚህ መፍትሄው ፍላጎትና አቅምን ማቀራረብ። ፍላጎትህን ለማሟላት ደግሞ ገቢህን ማሳደግ የግድ ነው። እንደኔ ተጨማሪ ስራ መስራት ተጨማሪ ፍላጎትን ለማሳካት ይረዳሃል። ልክ ብለሃል ሳሚ። እኔ ራሱ በቀን ለስምንት ሰዓት የምሰራው ስራ ለተሻለ ህይወት የሚያንቀሳቅሰኝ አይደለም። ወረፋ ነው። ሰላም። እኔ የምልህ ደህና ነህ? እንዴት ነህ? እንደምን ነህ? እግዚአብሔር ይመስገን። እኔ የምልህ ስራ ፈላጊ ነህ? አዎ። ማለት ሌላ ተጨማሪ ስራ? ተጨማሪ ስራ? እንዴት ነው የሚያስቅሽ? ምንድን ነው የሚያስቅሽ? እንዴ ተጨማሪ ስራ አልክ እኮ።
በማማ ሞት አለመኛ ነ መሳቅ ቆጃለሽ ልበል እንዴ አንተ ከተገኘ ማመሳቅ አይፈልግም ይኸውልሽ እኔ እኮ ያልኩት አልገባሽም ተጨማሪ ስራ ማለት እኮ አይ አይ ገብቶኛል ተጨማሪ ስራ ሌላ አንድ ስራ አጥ አንተ ተጨማሪ ስራ በተለይ እንደዚህ አይነት አጋጣሚ ሲገኛው አንተም ደሞ ታስካለ ምን መሰለሽ እሺ ያለኝ ስራ ከኑሮዬ ጋር ከወጪና ከገቢዬ ጋር ስላልተበጣጠነልኝ ሌላ ተጨማሪ ስራ ፈልጋለሁ ነው የምልሽ ወይኔ ስታሳዝን በማማ ሞት ኑሮ ከብዷል ወይኔ ይኸውልህ እኔ ልምከር ይኸውልህ ፍላጎትህንና ኑሮህን ወይኔ በማማ ሞት እማዬ ምንድን ነበር የምትለው ቆይ አዎ አስታወስኩትኝ ልጓም ትላለች ስለ ልጓም ታውቃለህ ወይስ አታውቅም ይል ኑሮህንና ፍላጎትህን ልጓም አበጅለት ትላለች እማዬ ተረኛ አቤት እንዴ ታሚ ሰርፕራይዝ ባይ ዘ ዌይ ፍላጎትህንና ኑሮህን ለማጣጣም መስራት መልፋት መጣር እንጂ ከህይወት መሸሽ አይቻልም ናግባ አረ ምገርም አይደለህ እንዴ አንተ በጣም ተለየህብኝ እኮ ቆይ ግን እንዴት እንዴትማ ስለናስጥልኝ አብሪ ስጥልኝ እሺ ስም አለበል ስም ታምራት ከፍ አለ እሺ እድሜ 32 አሁን ከውልቅም በኋላ ይሞላኛል 32 እሺ መታወቂያ ይዛል መታወቂያ ይዣለሁ እሺ ታምራት ስራ ሲኖር እንጠራለን እሺ ግን ቶሎ የሚገኝ ስራ የለም ቶሎ የሚገኝ ጥበቃ ትሞክራለህ ጥበቃ ወይም ቶ እሺ ጽዳት ትሞክራለህ ጽዳት ሹፍርና ማለት ወይ ሹፍርና መንጃ ፈቃድም አለኝ ኦ ጥሩ እንግዲያው ሰውየው ቀንቀን የሚሰራለት ነው የሚፈልገው ግን 12 ሰዓት ሲሆን ራሱ ነው መኪናውን የሚይዘው በቃ እኔም ፋብሪካ ውስጥ ስለምሰራ በሽፍት በሰውየው ፕሮግራም ማስተካከል እችላለሁ ስለዚህ የሚመች ከሆነ ነገ መጀመር ትችላለህ ማለት ነው መጣሉ ነገ ልምጣ አይደል እሺ ይቻላል ይኸውልህ እንዲህ ነው እንግዲህ ብራቮ ብራቮ ታሜ ይሄ ነው በቃ ይገባሃል አቦ በልቀበት ሆነ ሰው